هاتيات ودتش مدر سيغبا سو كاملاكو غار ينبرو كتتنيا غنينو تقوارطا ادمنا حيوان بيدن جنت مقدس كاملاكاتشو غارا فيت لفيت يغنانيو نبر جمبر ستازقزق قطرو اكباريو املاك بساعتو سيمطا دمصون سمنتو ودرسو يهدو نبر هاتيات طالقا سيغبا كل نغر تبلاش ሎትሮ አምላካቸው በገነት ሲመላለስ ሰምተው ወደርሱ ይሄዱ ነበሩ ጥንዶች አሁን ግን ድምጹን በገነት ዛፎች መካከል ሲሰሙ ፈርተው ተሸሸጉ የሚናፍቁት ያምላካቸው ድምጽ የሚያስፈራ ሆነ የመገኘታቸው ግዜም የፍራትና የመንቀጥቀጥ ጌታም አዳምን ወዴት ነው ብሎ ጠራው አዳምም መለሰ ድምጽህን ስሰማ ፈራውና ተደበቅኩ ናፍቆት በፍራት ተለወጠ የመገናኘት ደስታ በፍራት ተዋጠ ጨለማ በብርሃን ላይ ጅግም በረታ ሰው ከአምላኩ ተለየ በሰውና በአምላክ መካከል ትልቅ የልዩነት ገደል ሆነ በመረቱ ባለጸጋ የሆነው አምላካችን ወዲያው መፍቴን አበጀ ባጢያት ቦደቀው የሰው ዘር አማካኝነት መዳህነትን አመጣ ያሳችሁ ለዳብሎስ ራስ የሚቀደቅት ባንቺ ዘር አማካኝነት ይወለዳል አላት ለሄዋን እንዲህም አላት ካንቺ ዘር ዓለምን የሚያድን መዳህነት ይመጣል እናንተ ሞትን መርጣችሁ ብትለዩኝም እኔ ግን አልተዋችሁም አልለያችሁም አላቸው እግዚአብሔር እንደገና ከሰው ጋር የሚሆነበትን ግዜ አባቶች ሲጠብቁ እጅግ ብዙ አመታት አለፉ በተስፋ በርቀት እያዩ ተሳለሙት አባታችን አብርሃም የመሲሁን መገለጥ ለማየት ተመኘ ብራኢም አየና አንቀላፋ ሌሎችም እግዚአብሔር ከኛ ጋር መች ነው የሚሆነው ይያሉ ተስፋቸውን ትኩር ብለው እያዩ አለፉ ተስፋ ለጨለመባቸው ግን ነቢያት ትንቢትን ተናገሩ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል ትርጉሙም እግዚአብሔር ከኛ ጋር ነው ማለት ነው የነቢያት ትንቢትም ተፈጸመና የኤደን ገነት ተስፋ እንደገና በክርስቶስ ኢየሱስ ሕይወት ተዘራበት።